አምላክ ሆይ ዋክ ይሄን ያክላት ፈትነኝ። እናቴና እኔ ፈጽሞ አንድ ሰው ልጅ ለዘውም የዛን አውሪ ሰውዬ ልጅ ልናረግዝ አንችልም። ጌታዬ ሆይ ዋክ ሐሳቤንና ፍርሃቴን እውን አታርግብኝ። ይህን ብቻ ተለመነኝ። እናቴስ ብትሆን ይህን እንዴት ትቋቋመዋለች? ወይ ቤተሰብ የለን የምንጠጋበት፣ ለማና ቤት እንበል። ፍትህ የሚሰጠንም አጣን። ዳኞችም ፍትህን ሳይሆን ገንዘብን አሳደዱ። እናትና ልጅ በአንድ ሰው ተደፍረው በአንድ ቤት ቀሩ። አምላኬ፣ እኔ እውነት እንዳሰብኩት እርጉዝ ከሆንኩ አንተ የሰጠኸኝን ነፍሴን ለሰይጣን አሳልፌ በእጄ ራሴን ሲጥ አድርጌ ነው ምገለው እንጂ መቼም በዚህ እድሜ ከማልፈልገው ሰው ተደፍሬ እንደ ሰይጣን ከሚቀፈኝ ሰው እጅ አልወልድም። በወልድም የእሱ ዘር ነገ አድጎ ደፋሪ እንጂ ምንም ሊሆን አይችልም። አሁን እሺ፣ ለልጁ ምንድን ነው ማረጋ? ወልጄስ ካሳደግኩት በኋላ ስለ አባቱ ሲጠይቀኝ ምንድን ነው ምለው? አባት ደፍሮኝ ነው የወለድኩህ እና ያንተ አባት እህትህን የኔን ሴት ልጅ ደፍሯት አልበለው? አምላኪ ወይ መፍትሄ ያበጅለት ባክ። አልተኛሽም እንዴ? ድምጽሽ ሲጠፋ እኮ የተኛሽ መስሎኝ ነበር። ወይ መተኛት እንቅልፍ ባይኔ ከዞረ ስንት ጊዜ ያለፈው መሰለሽ? እንደፈጠጥኩ ይነጋል፣ እንደፈጠጥኩ ይመሻል። ፍትህ ፍለጋ እኮ ኳተንኩ ለፎ፣ ግን ፍትህ በገንዘብ ስትሸጥ አየሁኝ። ወይ ከስንትነት ያልሆንኩ፣ ወይ ከንብረት ያልሆንኩ፣ ወይ ከራስ ያልሆንኩ እንደማደርግ ጨንቆኛል። ተይ እንጂ እማዬ፣ ይህ እኮ ፈልገሽ ያመጣሽው ነገር አይደለም። ለምንድን ነው እንደዚህ እያልሽ ራስሽን የምታስጨንቂው? እባክሽ እኔ አሁን በሰዓት የሚያስፈልገኝ ደካማነትሽ ሳይሆን ጠንካራነትሽ ነው። ደክመሽ አታድክሚ። አይ ልጄ፣ ተስፋ ቢጨልምብኝ እኮ ነው። አንዷን ልጄ መጠበቅ ካቃተኝ ታዲያ ሁለተኛው ልጄ እንዴት ነው የምዘጋጅለት? እኔ ለእናትነት ብቁ አይደለሁኝ። እኔ ይችኛዋን እናቴን አላቃትም። የእኔዋ እናት ጠንካራ፣ ለብዙ ነገሮች መፍትሄ የማታጣዋ ነች። በዛ ላይ አሁን የብዙ ነገሮች ማብቂያ ይመስለኛል። ስለዚህ ትንሽ ብቻ ትግስት ይኖርሽ። ፈጣሪ እንዳንቺ አይነት ልጅ ስለሰጠኝ አመሰግናለሁ። አንቺ ባትኖሪ ኖሮ ምን ይጠይ ነበረ? አሁን ያንን ቆዳ ለበስ ተንኮለኛ ሰይጣን የሆነ ሰውዬ እንዴት ብለን ማሸነፍ እንዳለብን ማሰብ አለብን። መቃሙ እያትጨናነቂ ይሄ ሴት ባየበት ሁሉ የሚሄድ ሰውዬ የአንድ ቀን ስህተቴን እየደጋገመ እንዳሻው ሲዘል ኖረ። ግን አሁን በቃው። ምክንያቱም የልጆቼን ንብረት ለአንዲት ጢንዚዛ የመሰለች ሴት ጉዳይ ማስፈጸሚያ ጨረሰው። ከዛ ደግሞ ቤቱን ልትካፈል ነው። ይሄ ሲሆን ግን ቁጭ ብያ ላይም ከበደ። አንቺ ሴትዮ ማዛ መወገድ አለበት። የምን መወገድ ነው ማለት? የሰፈሩ ቆሻሻ ደፍኖት ቆሻሻ እንዲያወጡ። የቤትሽን ቆሻሻ እግርሽን ሰቅለሽ አይደለም እንደምታስተርጊው? ከመቼ ጀምሮ ነው ስለ ጎረቤት ማሰብ የጀመርሽው? ይሄ ምን ማለት ነው? ይልቅ የቀመጠህ ነገር እንዴት ሆነ? አንቺ እኮ ብቸኛዋ ሴት ነሽ ማለት ቅምጥ እያለኝ እያወቅሽ
ستماكريني كو لني فكر اندي اللي شاستاوكال فكر عالكو يونسكي تاري فكر خالونا من اللي هنو انيس كان تقا يتكات الكم بيهون ادمين جارشالو اهون ما سبولو لجو تشينو كني لك كوادينيا غي هونشي زانجزي كمبارا تشومبت يتببسا نورو اسكاهون تاسري السرين جرشو تانبار اندو قوي يزاري عصرا منا منا مات يتفتر نقريا نساخ اندي مهون من ميلوت نوغن راسش نشي تساسات شو يلق نزل نزون تايونا يتعلق والجاشن اللي دات اندت اندمنا خبر ان النقاقر كوش اسلك قلبي مثيجي هلو اني كو قلبي انكاد تاو قويو باياهون لسراتين يوچم نقرياتشو مي قزازة نقر خالي قزازة يلي جاتش اللي دات بدمقنا باماري هوني تان ناقبر اللا تالي اشي اندالك اني قم بناتش بتام يفرغينو هوري وستيونا نقر سيقلا بت ايدي ساموينو كزاوالا ورابا باشال منتام دي تاكي حيلا اندي يعني سيفالك بولد تور سيفالك بسوستور كونو ميمتا الناس كونو ليشو اني ما اندالي لو قزي مسلوين ابارا اهون قم بتام يفرغينو اونتو منقرش قنكو يزانك انكاستاوش مداني تنداس واتش نقرشين ابار او ليقال لي مسلوين سلان ابار قماشون تفتشون ابار ጓደኛ ይበቃ ተጨነቂ ተጨንቀሽ ምንም ተመጪው ነገር የለም ይልቅ ተነሽ ሆስፒታል እንሂድና ቼክ እናርክ እንደዛ ሳይሻል አይቀር አስፔሻል ግን እርጉዝ ቦታ እህቴ ወይ ወንድሜ ኮላ ልጅ አጎት ወይ አክስት ነው የሚሆኑት በዛ ላይ ደግሞ ከዛ ሰይጣን ከመቀናበት ጭራቅ በወልድ አስበሽዋል እንዴ እንደዚህማ ብዙ ተሻተፍሪ መጀመሪያም ይመጣውን ነገር ለመቀበል ዝግጁ መሆን አለብሽ ደሞ ምንም ነገር ቢፈጠር እኔ ከጎንሽ እንዳለው እንዳረሽሽ በእውነት በጣም ነው ማመሰግነው አንቺ እውነተኛ ጓደኛ ተምሳሌት ነሽ ከኔ ማልፈሽ ኩላልናቲ ብርታት ሆነሻታል እንዴ እኮ ግዴታዬ ነው ደሞ ጓደኛ ማለት እኮ ሲያዝኑ የሚያዝን ሲደሰቱ የሚደሰት ደሞ ሲወድቁም የሚያነሳ ነው አይደል እንዴ በይ በቃ ማይ ሳትነሳ እንሂድ እኔ አላምን ብታይ እንዴት ደስ እንዳለኝ የሆነ ነገር ነው ከሌሊት ይቀልል ያለው እሺ ነግሬሽ ነበርኩ ምንም እንደማይፈጠር ለማንኛውም ግን አንቺ ተረጋግተሽ ስለሙሌ ብቻ ነው ማሰብ ያለብሽ ቦንሳል ላይ አንቺ እርዳታ በጣም ነው የሚያስፈልጋት አው ብታይ በእናትሽ እኔ ሌላ ተፈጠሩት ነገሮች እንዳለ ራሷን ነው ተጠያቂ አርጋ የምትወስደው ምን እንደማደርግ ግን አላውቅም እኮ እሱን እኮ ነው ምልሽ አሁን ላይ በጣም የደካማነት ስሜት እየተሰማት ነው ስለዚህ አጠገባውንሽ ልታበረቻት ይገባል እና ደግሞ አሁን በጣም ብዙ የሚያስጨንቋት ነገሮች አሉ። ያንቺ ትምርት ጀምሮ ማቋረጥ አለ። በሆዶ የተሸከመችው ጽንስ አለ። እና ደግሞ የቤቱ ነገር በጣም ነው የሚያስጨንቃት። ስለዚህ ባክሽን አብርቻት አጠገባው ሆነሽ። እናትም ማጣት በጣም ከባድ ነገር ነው። ያ ስሜት ደግሞ የደረሰበት ሰው እንጂ ማንም ሊረዳው አይችልም። ለዛ ደግሞ እኔ መስክራለሁ። አው ብቻ ሰሞኑን ትንሽ ሲያስመልሰኝ ስላየች በጣም ጨንቋት ነበር ስለዚህ ሄደን እንንገራት ደኖናቹ ዝብይ ምንዴቷልሽ ምን ቀርቶሽ መጣሽ ነው ወይስ የቀረሽ ሌላ ለምን አለ አረ እኔ በፍጹም ለለምንሽም ምንም ልጠይቅሽ አይደለም የመጣሁት እና ምን ፈልገሽ መጣሽ እንዴው ላይሽ ነው የመጣሁት ምን ቀረሽ እና ነው ልተኝ የምትመጪው ያው እኔ ካንቺ በፊት መውለድን አቀዋለሁ ምን እንደሚያስፈልግሽም አቃለሁ ስለዚህ እቺ እንድትጠጪ ይዤልሽ መጣሁ ይሄ ያስከፋል አረ ተይ አንቺ እና ባልሽ ተመካክራችሁ በመርዝ ደሙ ልደፊ መጣሽ አይደለ? ምን ብዬ ነው በመርዝ መገልሽ?
እንዴ ጥሩ ባሰብኩኝ ይጣቅምሻል እኮ ብዬ ነው። ትሰሚያለሽ? አሁን መርዝሽንም አጥሚትሽንም ይዘሽ ውጭልኝ ከዚህ ቤት። አረ ባክሽ ውጭልኝ። እሺ ተነሽ ውጪ። እሺ እንዳልሽ ድጋሚ ተሳስተሽ እዚህ ቤት እንዳትመጪ ትዋረጃለሽ። ጄን ነዘይ ተውኝም እንዴ? ሸጋቢና ሙይ ነው እና ታዲያ ካልሆነልሽሽ እንዴ? አይ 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 ታዩ እዛ በር ስራ ያለውን እንጨት እንኳን ስጪው ነው ትንሽ አመማያረገኝ። እንዴ ሙሌ ላንቺ እኮ ከባድ ነገር ማንሳት ጥሩ አይደለም። ደሞ ቃ ማንሳቱስኛ ስንመጣ አይደርስም እንዴ? አው እሱስ ልክ ነሽ። እማ ደሞ የሆነ ነገር ልንገርሽ፣ ሰርፕራይዝ አለኝ ምነግርሽ። ምንድነው እሱ? ስኪልስ ማው ዛሬ ሆስፒታል ሄጂ ነበርና እርጉዝ አይደለሽም አሉኝ። የምርሽ ነው? የእውነት የምሬን ነው። ካላመንሽ እሷን ጠይቂያት። የእውነቷን ነው? አይ እውነቷን ነው፣ እርጉዝ አይደለችም። ወይኔ ፈጣሪ እኮ ድሮም ጥሎት አይጥለንም። ኡፍ ተመስገን። ግን እኔ ደስ እንዲለኝ ብለሽ አይደለማ? ኧረ አይደለም፣ የምር እውነቴን ነው። አ ምን ነው ሙሌ? ምንድን ነው? አ ሙሌ ምን ሆነሽ ነው? ምንድ? እሺ ወይ ተነሽ እስቲ። ቆይ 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 ምን ሆነሽ ነው ሙሌ? እንዴ ምንድን ነው እሱ? ምን ሆነ ነው? ኧረ እኔ ማለቅም። ምንድን ነው እሱ? ምንሽ ነው እያመመሽ ያለው? ቺህ ምን መሰለ፣ ያላቅሟ እኮ ነው የተወጣጠረችው። ሟች ከመሞቱ በፊት የሚባል አለ አይደል? አዎ እኔም ቀላል አልሆንኩም። አይ አረ ዝም ብላ ነው። አቤት ጥፍጥናዋ ደግሞ አቤት አቤት አቤት። ትንሿ ግን የዋዛ አይደለችም። እንደው እሷን ባልነካ ይሻል ነበር። አዎ እስኪ ትንሽ ቆይቼ ሄድላትና ቤቱን እዛው ቁጭ እንዳለች ሸጠውና ውጮታ እንድትለምን ነው ማደርጋት። አዎ ግድ የለም አይቀርም። ጥሩ ትክክል። አዎ አይ እሱን ማን ነው ያለን? ምንድን ነው ኮት የሚለሽም እንዴ አንቺ? ይገርማል። ምንድን ነው ያወራሁትን ሰምተሻል? ለምንም ነገር የማይበገረው ከበደ ዛሬ ሲጸጸት ሰማው ልበል? እኔ ከበደ መለሳለስና ፍርሃት እኔ ውስጥ እንደሌለ አንቺም ታውቂያለሽ። እኔ እንጃ አሁንስ ሀሳብ ገባኝ። ብቻ በዚሁ ከተመለስክ ጥሩ ነው። ወዴት ነው ደግሞ የምመለሰው? ወደ ቤተሰብህ ነዋ፣ ወደ ልጅነት ሚስትህ፣ የልጆችህ እናት። ወልጄ አልፈታም ልጆቼን በእንጀራ አባት አላሳድግም ብዬ እንጂ እንዳንተ ስራማ ገና ድሮ ነበር እኮ የምንፋታው። አንቺ ተስማምተሽ እንጂ እኔ ከበደ አስር ያለሱሽ። ድሮም የሰው ደካማ ጎን እየፈለግ ይሄን መርዝ የሆነ ንግግርህን መርጨት ተክነህበታል። አሁን በዚህ ሰዓት መጨቃጨቂያችን ነው? ምን አለበት ሌላ ነገር ብንነጋገር? ይልቁንስ እንስማማና አንዳንድ ነገሮችን እንነጋገር። እኔና አንቺ እድሜ ላንተ። ይሄው አንተ ባመጣኸው ጦስ ከልጆቼ ጋር ጎዳና ላይ ለወድቅ ነው። ሰብልዬ ምንም ምግብ ሳትበላ ነው የተኛችሁ? አዎ በእናትሽ፣ ሰውነቷ በጣም ዝሏል። ድካም ድካም ነው የሚላት። እና የባስ እኮ ትጎዳለች። አዎ እሱማ ዶክተሩ ራሱ ብዙም ደም ስለፈሰሳት ደም የሚተካ ነገር ትውሰድበት ብሏል። ጭራሽ ግን እሷ እምቢ አለች።
ድንጋጤውም እኮ ነው ያ ሰይጣን ሰማ እንዴ? አረ ይሄን ሁለት ቀን መታያቅም ምን አስቦ እንደሆነ ግን አላቅም። ይሄንን ቢሰማማ ያስቀምጣችሁም ነበር እንዴ? እንዴት? ምክንያቱም እሷ እርጉዝ መሆኗን ፍርድ ቤቱ ካወቀ ለሷ እንደሚፈርድላት ያውቃል። እና ደግሞ ልጁ እንደወረደ እሱ ከሰማ ምንም ይፈራው ነገር አይኖርም። ያው እንግዲህ ፈጣሪ ያመጣብንን ነገር መጋፈጥ ነው። ሄደን እንኳን እኮ ምን ቆይበት ዘመድ የለንም። ያው እንግዲህ ጎዳና መውጣታችን ነው። ካልሆነ ወይ ለምንኛ ጋራት መጡ? እኔም አባቴ ላውራውና እስክትቋቋሙ ድረስ እኛ ጋር ተቀመጡ። ምን እያልሽ ነው ሜሉ? በነገሮቻችን መካከል ሁሉ የከተትንሽ አይበቃም? ጭራሽ ደግሞ አሁን ቤትሽ መተን እንድናስቸግርሽ ነው እንዴ? ቤተሰብ አይደለንም እንዴ? ግዴታ በደም መተሳሰር እኮ የለብንም ቤተሰብ ለመሆን። እንግዲህ እስቲ ቀስ እያለን እናየዋለን። ሲጀመር ሁሉንም ነገር ያካፈላችሁኝ እንደ ቤተሰብ ስላያችሁኝ አይደል? መታችኋል እንዴ? አዎ፣ ቆየን እኮ ከመጣን። አልሰማችሁም ነበር። ሜላቴ እንዴት ነሽ? እንዴት ነሽ ሙሌ? ዛሬ ወገብሽ ተሻለሽ? ሆድሽ? ደህና ነኝ። እኔማ ምን ሆናለሁ? ፈጣሪ ሰጠ ፈጣሪ ነሳ። ዋናው እኔ ሰላም መሆኔ ነው። አይማ ፈጣሪማ አውሬ ከመውለድ እኮ ነው ያዳነሽ። ሰብሊ ምን እያልሽ ነው? በዚህ ሰዓት እንደዚህ አይነት ነገር ይወራል እንዴ? ምንም ልጁ እንዲወለድ ባልፈልግም 4 ወር ከሁለት ሳምንት ከወዲስ ነበር ምበላውን በልቶ ምጠጣውን ጠጥቶ ወዲ ውስጥ ራሱ ሲንቀሳቀስ ሰምቻለሁ እኮ። ያው የኔ አካል አይደል እንዴ? በእርግጥ ከማልፈልገው ሰው ባረግዝም ከውስጤ ሲወጣ ግን በጣም ከፋኝ። አይዞሽማ፣ እኔ ያለሁልሽ። እሺ እሺ፣ በቃ እሱ አታውሪ። የሚበላ ነገር ላሰጋች። ልጄ፣ ይህን ስሜት የምታውቂው አሁን አይደለም። ስታድጊ አግብተሽ ሁለት ስትሆኚ ነው የሚገባሽ። አሁንማ ነገሮች ሁሉ ላንቺ ቀላል ናቸው። እሺ በቃ የሚበላ ነገር ላዘጋጅልሽ። ሰብልዬን አትቀየሚያት እሺ? እሷም ስሜቷ ስለተጎዳ ነው። እረዳታለሁ። ልጅነቷን አጨለምኩባት። በዚህ ሰዓት እኮ ማሰብ የነበረባት ስለ ትምህርቷ፣ ስለ ውበቷ፣ ስለ ብዙ ነገር ነበር ማሰብ የነበረባት። ግን ምን ዋጋ አለው? እሷን መጠበቅ አልቻልኩም። እንኳን እሷን ልጠብቅ ይቅርና ራሴንም መጠበቅ አልቻልኩም። ፈጣሪም ለሁለተኛ ልጅ እናት እንደማልበቃው ቆሞ ልጁን የነጠቀኝ። እንደዛ ትበይ። ሁሉም ነገር የሚሆነው በምክንያት ነው። ያለ ምክንያት ምንም ነገር አይሆንም። አየ ሰው ልጅ መከራ። አሁን አንቺን ባይሰጠን ኖሮ ምን እንሆን ነበር? ብቻ በጣም እናመሰግናለን። እንዴ ምንድን ነው ገና እግሬ ከመውጣቱ መመሰጋገን ጀመራችሁ እንዴ? ቤት አለ ምግቡ አምጪ እንጂ። አለ እያሞኩት ነው ጥጃው አለኩ። ሲጀመር ልጅቷን አንቺ ነሽ ያቀበጥሻት። እኔ ትልቅ ሆቴል ልደቷን ለማክበር ቡክ አድርጌ አንቺ ከማንም ወጤቴ ጋር ትልክ ያለሽ? ምን ነካ? ተረጋጋ እስኪ። የእኛ እኮ ማታ ይደርሳል። ልጅሽ በአንቺ ወጣች መሰለኝ። ምንም ደህና ነገር አይወድላትም። ደግሞ ይሄ ምን ማለት ነው? ዝም በይ አንቺ ስራስሽ። እኔ ከተከበርኩ ሰው ከእኔ ተላላኪ ጋር አይደለም ያገኘሁሽ። አረ ሰውዬ ለአፈ ለከት ይኑረ። ወንዶቹ ልጆች እኮ ቤት ናቸው፣ ይሰሙሃል። ምን ሆነ ነው? እዚህ ያሉትማ ወንዶቹ ናቸው። ሴቶቹን ሸኝተሽ አየናቸው እንጂ። ምንድን ነው አሁን እንደዚህ ያበሳጨ ነገር? 18 ዓመቷን ለምን ከጓደኞቿ ጋር ከበረች ብለህ ነው? እንቺ ቆይ ትንሽ ልቀባሽ አይሻልሽ? ትንሽ Thank you.
ምን አለሽ እና ምን ፈልጋለሁ? አንተ ሰውዬ ግን የእውነት ፈጣሪ ነው ፈጠረክ? ምን አይነት ሰው ነህ? ምን አለ እንደ እድሜሽ ብትሆኚ? ምላስሽ ነው ማስጠው። እባክህ ዛሬ በጣም አሞኛል። ቶይን በእናትህ። ምን አገባኝ እኔ? እባክህ በፈጣሪ ለላመነ ዛሬም ቶይን በጣም አሞኛል። ተነሻውን ቸኩላለሁ ንግባ። እስቲ አንዳንዴ እንኳን ለሰውራራ። ምን አይነት ጨካኝ ሰው ነህ ግን አንተ? አያገባኝ። ተነሻው ሌላ ነገር እንዳይከተልሽ። ትሰሚያለሽ? ቤቱ እንድትቀመጪ ያረኩት እንደፈለኩ እንድትጠቀምብሽ ነው። እባክህ ቶይን፣ እባክህ ስለፈጠረ አምላክ ቶይን ተነሽ። እባክህ እናቴን በጣም አሟታ። እባክህ ዛሬ የፈለከውን ከኔ ጋር ማድረግ ትችላለህ? ተነሽ ተነሽ ነይ ተነሽ። ሁለተኛ እንዲህ ስትይ እንዳልሰማሽ። ሲጀምር እኔን አልፎ አንቺን ሊነካሽ አልፈቅድም። እሺ እል የምትፈልገውን ሁሉ ከኔ ጋር ማድረግ ትችላለህ። እሺ እማ፣ አንቺ እኮ አሞሻል። ዶክተሩም ደግሞ ማገገም አለብሽ ብሎሻል እኮ። የምን ዶክተር ነው? እኔ እናንተ ሊያስተሳሰረን የሚችል ነገር አንዳችም ነገር የለም። ልጁ እንደሆነ ወርዷል። ደስ ይላል ታዲያ። ይሄማ በጣም ጥሩ ነው። ይሄማ በጣም ደስ ይላል። ደስ ይላል ደስ ይላል አይደል? ስለዚህ እኔ እናንተ ሊያስተሳሰረን ነገር ስለሌለ የምትፈልገውን ነገር እናድርግና ውጣልኝ። እንዴ እባክህ፣ እሷን አሟታል። የምትፈልገውን ነገር እንዳለ ከኔ ጋር ማድረግ ትችላለህ። ትሰሚያለሽ? ሁለተኛ እንደዚህ ስትይ እንዳልሰማሽ። ሁለተኛ እባክህ እባክህ፣ እሷ አሟታል። ምንም ነገር እንዳታደርጋት እባክህ። አሎ። አቤት። ምንድነው? ተነጋግረሽ ተረጋግተሽ ንገሪኝ እንጂ ምን ተፈጥሮ ነው? መጣው መጣውሽ መጣው። ወይኔ ልጅ ወይኔ ልጅ ወይኔ ልጅ ወይኔ ልጄ፣ ጉድ አረጓት። ልጄን በሏት፣ ልጄን በሏት፣ ልጄን ከተፏት፣ ልጄን ከተፏት፣ በሏት ልጄን። ልጄ ምን አየብኝ? ልጄ ምን ወይኔ ልጄ ወይኔ ልጄ ወይኔ ልጄ ወይኔ ልጄ ወይኔ ልጄ ወይኔ ልጄ አበባዬ ልጄ። ምንድን ነው? ልጆችን እኮ ደፈሯት። ምን ምን ሆነች? ንገሪ፣ ተረጋግተሽ ንገሪ። ልጃችን እንደፍሮ በጩቤ ወቅተው ጣሏት። አሁን ሆስፒታል ናት። ወይኔ ልጄ። እስኪ ተረጋጊና ንገሪ፣ የት ሆስፒታል ነች? የት ሆስፒታል ነች? ንገሪ። ወይኔ ወይኔ ወይኔ! አረ ንገሪ ተረሽ። የት ነች? የት ሆስፒታል ነች? ወይኔ ልጄን ወይኔ ልጄን ወይኔ ልጄን ወይኔ ብለን ማን አየብኝ ማን አየብኝ። አረ ንገሪኝ ተረጋጊና ንገሪኝ። ወይኔ እነዛ እናትና ልጅ ላይ የሰራሁት ግፍ ደራሽ ጎርፍ ሆኖ ልጄን ወሰዳት። አሁን በለቅሶ ገንዘቤን ብዘራ አይደለም ልጄን ፍትህን ራሱ ማስመለስ አቃተኝ። ከንቱ ማረባ ፍጥረት። በሙሉና በልጇ ጫማ ላይ ቆሜ የሐዘንን ዋንጫ አነሳሁ። አምላኬ የረሳሁትን ሁሉ አስተካክል፣ ልቦና ማስተዋልን አድለኝ፣ ድፍረትንም ስጠኝ።
አሁን የጀመርኩት የሳሙና ንግድ በጣም አዋጭ ነው። በደንብ ቆጥቤ ያ ከይሲ ሶይ ሳይመጣ ከዚህ ቤት መውጣት አለብን። ከገጠር መምጣት አይቀርም። አዎ ግልሽ ግልጅ ተስተሳዝን ያባቷን እንዳከፈለች እኮ ምስኪ ለሃጢያን የመጣ ለጻድቃን ይተርፋል አይደል የሚባል። ልክ ብለሻል። በልጅነቷ ተቀጠፈች። እኔ እና እሷ እኮ አንድ ነን። እኔንም እኮ ገሉኛል። ያው እኔ ከእሷ የምለየው አለመቀበሬ ብቻ ነው እንጂ። ተይ እንጂ ጓደኛዬ፣ ተመስገን ማለት ነው እንጂ ማመስገን ማንን ገደለ? እግዜር ያጽናችሁ። እናመሰግናለን። ልጄ ላትመለስ ሄዳለች። የጓጓችለትን የአስራ ስምንት ዓመት የልደት ሻማዋን እንኳ ሳታይ ሄደች። እኔም አላየኋትም። የልጄ መሞት አእምሮዬን መለሰኝ። ሚስቴ በአንድ ቀን ስህተት ምን ያህል ስበድላት እንደነበር አሁን ነው የገባኝ። ፍትህ ማጣት ምን ያህል እንደሚያንገበግብ አሁን ነው ልጄ ያስተማረችኝ። በሀብት ብዛት፣ በጉልበት ምንም ፍትህ እንደማይገዛ አሁን ነው ያወቅኩት። ይቅር ባትይኝም አልፈርድብሽም። ይውላችሁ ካሁን በኋላ ያለ መሳቀቅ እዚህ ቤት እንድትኖሩ ይህንን የቤት ካርታ ለእናንተ ሰጣችኋለሁ። ሚስቴንም በአንድ ቀን ስህተት እድሜ ልኳ እንደዚሁ ሰው ቅሳት ጁስ ነተርካት ከረም። እናንተም ይቅር በሉ። ከዚህ ቤት ያለ መሳቀቅ እንድትኖሩ እናንተም ይቅር እንድትሉኝ ይህንን ካርታ ልሰጥ ነው የመጣ። አንቺም ይቅር በይ። እሺ በቃ ተነስ ተነስ። ሻው ተነስ በቃ። እንዴ ቆይ ልጅ መሞት ነበረባት አንተ እንደዚህ እንድታስብ? ቆይ ባትሞትስ ኖሮ ባትሞትስ ኖሮ ይሄ ህይወት ነበር እኮ የሚቀጥለው አይደል? እኛ አንቺስ አንቺስ ብትሆኚ ሴት አይደለሽም? የኔና የልጄ መደፈር እንኳን ምንም እኮ አልመሰለሽም። ጭራሽ አንቺ ስለ ስምና ዝናሽ ነው የምትጨነቂው። የኛ መደፈር አላሳሰበሽም አይደል? ትሰሚያለሽ? ጭራሽ ይባስ ብሎ እኮ በብር ልትገዥ እንሄዳለልሽን። ስሚ እስቴ ሞተችዋል ልጅሽን በብር አውጫት። እረዳሻለሁ። ብዙ በድለናል፣ ግን ከይቅርታ በላይ ምንም የለም። ትሰሙኛላችሁ? እኛንም በቁማችን የቀበራችሁ። ከዚህ ቤት ያለ መሳቀቅ ኑሩ። እኔም ሁለተኛ ወደዚህ ቤት አልመጣም። እንግዲህ እኔ ምንም ልጅ ብሆን ጥፋተኛ ጥፋቱን አምኖ ይቅርታ አድርጉልኝ ካለ በባህላችን ይቅር ለእግዜር መባባል ግድ ነው እና እባካችሁ ይቅርታ ተባባሉ። ሙሌ እባክሽ። እሺ ትንሽ ይቅርታ ተጠየቁ። ቅርብ ነው።